ሰላም እንደምን አላችሁ የኢትዮ ተከታታዮች ዛሬ እንግዲህ ይላችሁ የመጣሁት በኦንላይን ሰርቬይ በመስራት እንግዲህ ገንዘብ የሚከፍሉንን አንድ ሳይሆን ሁለት ዌብሳይቶችን ነው ማስተዋወቃችሁ። ቪዲዮ እንደሚመቻችሁ ተስፋ አደርጋለሁ። ወደ ቪዲዮ ከመግባታችን በፊት ለቻናሌ አዲስ ከሆናችሁ እንግዲህ እንደምትመለከቱት የተለያዩ ኦንላይን ገንዘብ የምንሰራባቸውን በኢትዮጵያ ሆነን የምንሰራባቸውን ዌብሳይቶች እንዲሁም የሞባይል አፕሊኬሽኖችን ቪዲዮዎችን እንሰራለሁና ቢዝነስ ላይ እንዲሁም ኦንላይን ገንዘብ መስራት የምትፈልጉ ከሆነ በእርግጠኝነት ይህ ቻናል ለእናንተ ነው። ሰብስክራይብ በማድረግ ጆይን ማድረግ ትችላላችሁ። እንዲሁም ኖቲፊኬሽን ቤሏን በመጫን ቪዲዮዎችን በመለቅበት ጊዜ ወዲያውኑ እናንተ እንዲደርሳችሁ ቤሏን በመጫን ማድረግ ትችላላችሁ ማለት ነው። ቪዲዮ ቶሎ እናንተ ደረሳችሁ ማለት ኮምፒቲሽን አይኖርባችሁም። የምነግራችሁን ዌብሳይት ወዲያውኑ ገብታችሁ መስራት ትችላላችሁ ማለት ነው። ወደ ቪዲዮ እንግባ። የመጀመሪያው ዌብሳይት እንግዲህ ሰርቬይ ጀንክ ይባላል። ሰርቬይ ጀንክ ይብላችሁ ብትሰርቹ ታገኙታላችሁ። በጣም ዌል ኖን የሆነ ዌብሳይት ነው። ኦፍ ኮርስ ኢትዮጵያ ውስጥ ከሆናችሁ እንደዚህ ሊላችሁ ይችላል። ነገር ግን ለሱም አታስቡ። እዚህ ጋር VPN ኤክስቴንሽን ጀስት አድ ማድረግ ትችላላችሁ። ከዛ እሷን ኦን አድርጋችሁ ሪሎድ ስታደርጉት እንግዲህ ወደ ዌብሳይቱ መግባት ትችላላችሁ ማለት ነው። ዌብሳይቱ ላይ እንግዲህ ፔመንት ሜቶዶቹ ፔፓል እና እንዲሁም ሌሎች ጊፍት ካርዶችም እና ብዙ ፔመንት ሜቶዶች ነው ያሉት። እንደምታዩት ወዲያውኑ እንትን እንዳልኩት ሪሎድ እንዳደረኩት እንትኑን VPN-ን ኦን አድርጌ ወዲያውኑ ሪሎድ እንዳደረኩት ከፍቶልኛል ማለት ነው። ዌብሳይቱ ይሄን ይመስላል። በጣም ዌል ኖን የሆነ ዌብሳይት ነው። እንደምታዩት በጊፍት ካርድ እንዲሁም በፔፓል ነው ገንዘባችሁን ወይም የሰራችሁትን ሪዲም የምታደርጉት ማለት ነው። እርን የምታደርጉት እንግዲህ እንዳልኳችሁ በሰርቬይ ነው። ሰርቬዩን በምትሰሩበት ጊዜ እንግዲህ VPN ማብራታችሁ ግዴታ ነው ማለት ነው። VPN-ን ካበራችሁ በኋላ ጀስት ሪሎድ አድርጋችሁ ሳይን አፕ ማድረግ ትችላላችሁ። ኦፍ ኮርስ አንዳንዴ VPN-ን ልታጠፉት ትችላላችሁ እና ምናልባት ሰርቬይ ብዙም ላይደርሳችሁ ይችላል። ነገር ግን አሪፍ የሆነውን VPN ኢንስቶል አድርጋችሁ እንግዲህ ገንዘባችሁን መስራት ትችላላችሁ ማለት ነው። ይሄኛው እንግዲህ አንዱ ዌብሳይት ነው። በሁለተኛ ደረጃ ያስቀመጥኩት ዌብሳይት እንግዲህ ዋይሰንስ ይባላል። ዋይሰንስ ሰምታችሁት ይሆናል። ዋይሰንስ ዌብሳይት እንግዲህ ሰርቪዎች ብቻ አይደለም የሚሰራው፣ ሰርቪዎችም ኦፍ ኮርስ አሉበት። ነገር ግን ከሰርቪም ውጪ ሌሎች አንድ ላይ የሚሰሯቸው አሉ ማለት ነው። እስቲ አብረን እናየዋለን አሁን። እዚህ ጋር እንደምታዩት ከፊት ለፊት ራሱ ታስኮች እንዲሁም ኦፈሮች ሚል ያመጣላችኋል። እነዚህ ሁለቱ እንግዲህ ሌላ የመስሪያ መንገዶች ናቸው ማለት ነው። እስቲ ዌብሳይቱ ላይ ገብተን ምን እንደሚመስል እንየው። የሁለቱንም እንግዲህ ምን ያህል እንደሚከፍሉ እዚሁ ላይ አሳያችኋለሁ። ምን ያህል በቀን ውስጥ ልትሰሩ እንደምትችሉ ማለት ነው። አቬሬጅሊ ምን ያህል ልትሰሩ እንደምትችሉ ጀስት ጉግል ላይ ማግኘት ይቻላል። አድ ነው የሚያስቸግረኝ ሶሪ። እስከዛ እስቲ የሰርቬይ ጀንኪን ላሳያችሁ። ሰርቬይ ጀንኪ እዚህ ጋር እንዳላችሁ
survey ጀንኪ ብላችሁ እዚህ ጋር እንደምታየው depending on your demographic ይላል so the average survey pay $1 እስከ $3 ነው በሰርቬይ የሚከፍላችሁ once you remove the point from the equation survey junkie pays based on the point threshold so አንድ ሺህ ፖይንት ማለት $10 ነው ማለት ነው so survey junkie እንግዲህ እንደዚህ ነው የሚከፍለው ኦኬ license እንግዲህ ይሄ ነው ፍለፊት ስትገቡ የምታገኙት እንደምታዩት ሪፈራልም አለላችሁ ሶ ምናልባት ሰርቬዎች መስራት የማይመቻችሁ ከሆነ ጀስት ትንሽ ፎሎወር ካላችሁ ወይም ፍሬንዶች ካላችሁ በዛ ያሉ ፍሬንዶች ካላችሁ በሪፈራል መልኩ ገንዘብ ማግኘት ትችላላችሁ ይሄ ማለት አንድ ሰው ሳይን አፕ ሲያደርግና ገንዘብ መስራት ሲጀምር እናንተ እሱ የሰራውን 30% ለእናንተ ምንም ሳትሰሩ ይገባላችኋል ማለት ነው ይሄ ጀስት ፓሲቭ ኢንካም ማለት ትችላላችሁ ቤታችሁ ቁጭ ብላችሁ ሰው ስላስገባችሁ ብቻ ይከፈላችኋል ማለት ነው ሌላው ደግሞ እንደምታዩት እዚህ ጋር ፕሮዳክቶችን ትራይ ማድረግ ነው እሱን ለኛ ሀገር አይሆንም እዚህ ጋር ግን ዳውንሎዲንግ አፕ የሚል አለ እንዲሁም ቪዲዮዎችን ማየት እንዲሁም ሳይኒንግ አፕ for websites የሚል አለ ሶ ይሄኛው ሳይኒንግ አፕ ማለት የተለያዩ አዳዲስ ዌብሳይቶች ምናልባት የዴቲንግ ዌብሳይት ሊሆን ይችላል any ዌብሳይት ልክ ሲወጡ ቶሎ ትራፊክ ለማግኘት ወይም ደግሞ ብዙ ሰው ቶሎ እንዲያውቀው ምን ያደርጋሉ ሰዎች ሳይን አፕ እንዲያደርጉላቸው ያደርጋሉ ያ ማለት ሰዎች ሳይን አፕ ባረጉ ቁጥር የጉግል ራንኪንጋቸው እየጨመረ ይሄዳል ማለት ነው ሶ ብዙ ሰው በገባላቸው ቁጥር ብዙ ሰው ያያየላቸው ይሄዳል ማለት ነው ሶ ያንን ለማግኘት እዚህ ጋር መተው ሰዎችን ይከፍላሉ ሰዎች ደግሞ ያንን ገንዘብ ለማግኘት ሳይን አፕ ያደርጋሉ ማለት ነው ይሄ በጣም ምርጡ እምለው መንገድ ነው ምክንያቱም የተለያዩ ዌብሳይቶች ላይ ማኔ ሳይን አፕ ያደረኩኝ የተከፈሉኝ ስራዎች ነበሩና በዚህ ስራ በርግጠኝነት ሰርቬይ እንኳን ባታገኙ በእነዚህ ዳውንሎዲንግ አፕስ እና ሳይን አፕ ፎር ዌብሳይትስ እንዲሁም ቪዲዮዎች ማለት እንደ አዶች ነገር ናቸው እነሱን በማየትና ሌሎችን ገንዘብ መስራት ትችላላችሁ ስለዚህ ሰርቬይ ብቻ እንደ ሰርቬይ ጀንኪ ሊሚት ያደርጋችሁ ማለት ነው ሶ እስቲ የላይሰንስ ኒው ምን ያህል እንደሚከፍል ማለት ነው ሶ ላይሰንስ ብለን እንሰርቻለን how does እዚህ ጋር እንደዚህ ብለን እንጠይቀው ጉግልን ሶ አቬሬጁ ነው የሚያሳየን ሶ ቺኛው ዳትፋትና ሶ እንደዚህ እናደርገውና ሶ እዚህ ጋር በጉግል እንደምታዩት እንግዲህ አፊሊየት አፊሊየት ፕሮግራም አፊሊየት ማለት እንደ ሪፈራል ማለት ነው ከሆነ you will also earn up to 30 ሳንቲም when your friend complete their first survey so የመጀመሪያው ሰርቬይ $1 ማለት ነው 30% አሁን ለምሳሌ 100 ሰው ብታስገቡና እያንዳንዳቸው $1 የመጀመሪያው ሰርቬይ ኮምፕሊት ሲያደርጉ ትንሹ $1 ነው ሶ $1 ኮምፕሊት ሲያደርጉ በመጀመሪያው ሰርቬያቸው እናንተ 30 ሳንቲም ዝም ብሎ ይገባላችኋል ማለት ነው ይሄ ማለት 100 ሰው ማለት $30 ዝም ብሎ ገባላችሁ ማለት ነው አካውንታችሁ ሶ ይሄኛው በጣም ምርጥ ነው ሪፈራል ስፔሻሊ ስላላቸው ማለት ነው ሌላው ደግሞ $2
as soon as they reach $5 in earning ይላል ሶ $5 ልክ ሲሰሩ መስራት ልክ ሲሰሩ $5 ሪፈር ያስገባችኋቸው $2 ለእናንተ ይከፍላችኋል ማለት ነው ሶ እነሱ $5 ደረሰን ሲሉ እናንተ ጋር $2 ከመቶም ሰዎች ይደርሳቸዋል ይህ ማለት $200 ማለት ነው ዘጭ ብላችሁ ቤታችሁ ይሄ በጣም ምርጥ ነው እና ዴፊኒትሊ ይሄንን ሞክሩ ተላለው ከሰርቪ ጀንኪ ይልቅ ማለት ነው ሶ ሰርቪ ጀንኪንም ስቲል አሪፍ ዌብሳይት ነው በጣም ብዙ ሰዎች የሚጠቀሙበት አይነት ዌብሳይት ነው እስቲ የጉግሉ ምን እንደሚል አሳያችሁ ይሄ በቢንግ ላይ ነው ስለሆነ እንትን ያለልኝ so depending on your demographic you can earn anywhere from $2 per hour በሰዓት እስከ $2 ጀምሮ ነው $2 ሚኒመሙ ማለት ነው አስቡት ግን ዴሞግራፊኩ አፌክት ያደርጋል ማለት ነው የቱ ጋር እንዳላችሁና ሶ $5 በሰዓት መስራት ትችላላችሁ ሰርቪዎችን በመስራት ሶ አስቡት በሰዓት $5 መስራት ማለት በጣም ምርጥ ነው 8 ሰዓት ብትሰሩ በቀን 8 ጊዜ 5 ወደ I think 8 ጊዜ 5 8 32 ነው 40 ነው 8 ጊዜ 5 $40 አካባቢ ማለት ነው $40 እንግዲህ ዘጭ ብላችሁ መስራት ትችላላችሁ በዚህኛውም ሰርቬይ መስራት የማይደብራችሁ ከሆነ ሶ እነዚህ ሁለት ዌብሳይቶች እንግዲህ እነዚህ ናቸው ሁለቱም ኦፍ ኮርስ VPN ይጠይቃሉና VPN ዳውንሎድ ማድረጋችሁን እንዳትረሱ ሞክሩት አንዳንድ ሀገሮች ላይ ላይሰራ ይችላል እና እስቲ ካልሰራላችሁ ከታች ኮሜንት አድርጉልኝ ሌላ ዌብሳይት እንደዚህ አይነት ተመሳሳይ ዌብሳይቶች ይዤላችሁ መጣለሁ ቪዲዮ እንደተመቻችሁ ተስፋ አድርጋለሁ ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጉ እንዲሁም ቪዲዮ ከተመቻችሁ ላይክ ኮሜንት ማድረጋችሁን እንዳትረሱ ኔክስት እንግዲህ በሌላ መኒ ሜኪንግ ዌብሳይት እና አፕሊኬሽን ቪዲዮ መጣለሁ እስከዛው እንግዲህ ሰላም ቆዩ ቻው